በንግግር ጊዜ in fact of course indeed actually እንደዚህ አይነት ቃላቶች በተደጋጋሚ እንጠቀማለን እና ብዙ ጊዜ በልምድ ቋንቋ ስንለምድ የምንጠቀምበት ትሬንድ ትክክል አይደለም በነገራችሁ ላይ ምክንያቱም እያንዳንዳቸው የትና መች መጠቀም እንዳለብን አጥርተን ካላወቅን ምናልባትም የምናስተላልፈው መልእክት የተዛባ ሊሆን ይችላል Hello and welcome beautiful people how you guys doing this is your English teacher Gary from Simple English YouTube channel thank you very much for joining me here once again በድጋሚ ስለተገናኘን በጣም አድርጌ አመሰግናለሁ ዛሬ ደግሞ እንግዲህ በየቀኑ ንግግር ስናደርግ ወይም ደግሞ የፕራክቲስ ሴሽን ሲኖረን ስንናገር ኮንቨርሴሽንም ሊሆን ይችላል kind of presentationም ሊሆን ይችላል ስናደርግ ከሰዎች ጋር የምንጠቀማቸው ተደጋጋሚ ቃላቶች አሉ በመግቢያ ላይ እንደነገርኳችሁ you know of course ሚል ቃል ብዙ ጊዜ እናወራለን ወይም ደግሞ indeed እንላለን actually ምናምን የተለመዱ anyways by the way ምናምን እንደዚህ አይነት ቃላቶች አሉ እነኚህ ቃላቶች እያንዳንዳቸው የት ላይ መግባት እንዳለባቸውና በትክክል ቦታቸውን ሲይዙ ምን አይነት መልእክት እንደሚሰጡ ያላግባብ ከተጠቀምንባቸው ደግሞ መልእክቱ ምናልባት ካሰብነው ነገር ውጭ ካሰብነው ዓላማ ውጭ ሊያውሉ ስለሚችሉ አጥርተን ማወቅ ስላለብን በዛሬው ትምህርት እነኚህን ነገሮች በደንብ ላሳያችሁ ፈቃደኛ ነኝ ሶ አብረን እንቆያለን ክላሱን ከወደዳችሁት ኮሜንት ሴክሽን ላይ የሆነ ነገር እስኪ ጻፍ አድርጉልኝ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ መክራችኋለሁ thank you so much ሰላም እንዴት ናችሁ ገሬ ይባላል እንግሊዝኛ ቋንቋ ላለፉት 14 ዓመት በማስተማር አዲስ አበባ በአዳማና በባህር ዳር ልዩ ስልጠናዎችን በመስጠት ቆይተናል አሁን ደግሞ አሜሪካን ሀገር ካናዳ እንግሊዝ እስራኤልና ዱባይ እንዲሁም ሌሎች ቀሪ የዓለማችን ክፍሎች ላይ በኦንላይን የፐርሰናል በግል ክላስና እንዲሁም ደግሞ በግሩፕ ለተማሪዎች እየሰጠን ያለነው ስልጠና ወደ ሀገራችን በማምጣት ልዩ ስልጠና ባላችሁበት ቦታ ከየትኛውም ጫፍ የሀገራችን ክፍል ላይ ሆናችሁ እኛ ጋር ስልጠና እንድትወስዱ እድሉን አመቻችተናል ለጀማሪዎች ለመካከለኛና ለአዋቂዎች የሚባል የተለያየ የተከፋፈለ የስልጠና መርሃ ግብር ነው ያዘጋጀንላችሁ እንግሊዝኛ ቋንቋ ላይ የቃላት እጥረት አረፍተ ነገር አያይዞ የማውራት በራስ የመተማመን ስሜትና pronunciation ላይ ክፍተት ካለባችሁ ይህ አይነት ስልጠና በእርግጠኝነት አንድ ስቴፕ እንደሚያሻግራችሁ ተስፋ እናደርጋለን ደግሞም እንዳትጨነቁ ክፍያው እጅግ በጣም ኪስ የማይጎዳ ርካሽ የሚባል ክፍያ ነው እሱን ለማግኘት እንግዲህ ስክሪኑ ላይ በምትመለከቱት ስልክ ቁጥር ገሬ ብላችሁ ብትደውሉ ወይንም ደግሞ ጻፊዎቻችን ብታገኙ ሙሉ መረጃ ማግኘት ትችላላችሁ አሁኑኑ ደውሉልን ምዝገባው አሁን ይጀምራል በአዲስ ዓመት 2018ን ልዩ የእንግሊዝኛ ቋንቋ ብቃት ደረጃ ላይ ለመድረስ ወደ ዳላስ የቋንቋዎች ማሰልጠኛ ተቋም ጎራ በአካል ማለት ትችላላችሁ አዲስ አበባ ዋናው ቅርንጫፋችን መገናኛ ከደራርቱ ህንፃ አጠገብ ሲቲ ሞል 4ኛ ፎቅ እንገኛለን ብቃት ላለው ስልጠና እንዲሁም ደግሞ በራስ መተማመን ለሚደረግ ከፍተኛ የሆነ የእንግሊዝኛ ቋንቋ መሻሻል ሂደት ዳላስ ዋስትናውን ይሰጣቸዋል So የመጀመሪያው ቃል ሊሆን የሚችለው ምንድነው actually የሚለውን ቃል ነው ሰድ actually በሚል pronunciation ባታነቡት በጣም አሪፍ ነው actually ብላችሁ ብትጠቀሙ የተሻለ ድምጸት ሊኖራችሁ ይችላል actually እንላለን እንግዲህ actually የሚለው ከትርጉሙ ባሻገር በአረፍተ ነገር የት ቦታ ላይ መምጣት እንዳለበት መጀመሪያ ላይ ማወቅ ይኖርብናል so የመጀመሪያው ላሳያችሁ የምችለው እንግዲህ በአረፍተ ነገሩ መጀመሪያ ሲመጣ የሰውን ሐሳብ ለማስተካከል እንጠቀምበታለን ኦኬ የሆነ ሐሳብ ሲነግረን ያን ሐሳብ ካልተስማማን ወይ ደግሞ አስተካክለን ለመግለጽ ስንፈልግ actually እንጠቀማለንና በአረፍተ ነገሩ መጀመሪያ ላይ እናመጣዋለን ስለዚህ በዚህ መንገድ እንጠቀማለን so የመጀመሪያው I thought you were from Japan አለኝ I thought you were from Japan ከጃፓን መስለህ ነበር የመጣው ከጃፓን መስሎኝ ነበር actually I'm from Korea ብሎ ይገልጽለታል actually I'm from Korea ካለው ያው እኔ የመጣሁት ከጃፓን አይደለም የመጣሁት ከኮሪያ ነው ከጃፓን ብሎ ኢማጂኔሽን ስለነበረው ስላሰበ ሶ ከኮሪያ ነው ሲል actually ብለን እናስተካክለዋለን በእድሜ ደረጃ ለምሳሌ I think you are 45 years old ቢለኛ አንድ ሰው actually I'm 35 እላለሁ በርግጥ 35 ዓመቴ ነው ብዬ ማስተካከል እችላለሁ ማለት ነው ሶ ለኮሬክሽን የሰውን ሐሳብ ለማስተካከል ስንፈልግ የምንጠቀምበት አይዲያ ይሆናል ሌላኛው ተጨማሪ ደግሞ You look 50 years old ቢለኛ አንድ ሰው You look 50 years old Actually I'm 65 years old Actually I'm 65 years old So ባረፍተ ነገሩ መጀመሪያ ላይ ሲመጣ actually ስንል ያስተካክል ነው የሰውየውን ኢማጂኔሽን የሰውን ሐሳብ አስተካክለን እየገለጽንለት ነው ማለት ነው በዚህ መንገድ ለመጠቀም ያገለግላል ሁለተኛው እንግዲህ በአረፍተ ነገር መካከል ላይ በማድረግ
የሆነ ሰርፕራይዝ የሆነ ሐሳብን መጨመር እንችላለን ሰርፕራይዝ የሆነ ሐሳብን unexpectedly or unprecedentedly ምን ገልጸውን ሐሳብ በዚህ መንገድ መግለጽ እንችላለን ለምሳሌ I don't actually like burger look I guess everybody likes burger የሚጠላ ሰው የለም all right so it's kind of junk food you know so I don't actually like burger ብሎ ቢገልጽ ያው በርገር አለመውደዱም ይገርም ሐሳብ ነው so actually or I don't actually like burger ብለን actually በአረፍተ ነገሩ መካከል ላይ እናመጣዋለን ማለት ነው ሁለተኛው አረፍተ ነገር I have never actually been to Germany ጀርመኒ ጃላቀም ሰርፕራይዚንግ የሆነ ሐሳብ በፈረንሳይ በመናምን በጣሊያን አካባቢ የነበረ ሰው ጀርመኒ ጃላቀም ብሎ ቢገልጽ አረባ ክንንለው እንችላለን so I have never actually been to Germany ብሎ ይገልጻል ያው ሀገሯን ጀርመኒ ነው የምንላት ህዝቡና ቋንቋው ጀርመኒ ይባላል ማለት ነው ኦኬ እሱ ጋር እንድትለዩልኝ ፈልጋለሁ alright so ሌላኛው እንግዲህ ከዚህ ጋር በተገናኘ ደግሞ በንግግር ጊዜ አዲስ ሐሳብ ለመጨመር ስንፈልግ ከሰዎች ጋር ንግግር እያደረግን አዲስ ሐሳብ መግለጽ መጨመር ከፈለጋችሁ actually ባረፍተ ነገሩ መጀመሪያ ላይ በማምጣት መጠቀም ትችላላችሁ let me try to give you example here actually I want to talk about my friend ብዬ ገልጻለሁ look የሆነ ሐሳብ እያወራን እያለን ከሰው ጋር በመሃል ጓደኛዬን ማውራት መፈልግ ከሆነ actually I really want to talk to my friend ብዬ ልገልጽ ይችላል or actually I want to talk about my friend ስለ ጓደኛዬ ማውራት ፈልጋለሁ ወይ ደግሞ በንግግር መካከል ላይ እኔ ቆይ አንዴ ለአባቴ መደወል ፈልጋለሁ ለማሚ መደወል ፈልጋለሁ but actually I want to call to my mom ብዬ ሐሳብ ተጨማሪ ሐሳብ በድንገት ሰርፕራይዚንግ የሆነ ሐሳብ አምጥቼ ልገልጽ እችላለሁ ማለት ነው ኦኬ በዚህ መንገድ አዲስ ሐሳብ አምጥተን እንጠቀማለን ኦኬ ሌላኛው የሚያስፈልገን of course የሚል ቃል አለ ስክሪኑ ጋር እንደምትመለከቱት of course የምትል ቃል ብዙ ጊዜ እንግዲህ መቼም ማይጠቀማት ሰው የለም ካሁን በፊት እንደነገርኳችሁ just የሚል ቃል እንደምንጠቀመው ሁሉ of courseም እንደዚሁ እንጠቀማለን so ምን ማለት ነው of course for argument እንጠቀምበታለን የመጀመሪያው argument ለምሳሌ may I have a seat here ቢለኝ አንድ ሰው እዚህ ጋር ልቀመጥ እያለኝ ነው of course እላለሁ ትችላለህ yes of course እንደማለት ነው ይቻላል ብለን ልንጠቀምበት እንችላለን of course እንላለን alright so ሁለተኛው ጥቅሙ ምንድነው of course የሚለውን ይተካል ማለት ነው okay ለምሳሌ learning English language is of course an important thing በጣም ወሳኝ ነገር ነው of course የሚለው obviously ያልኩ ነው ማለት ነው okay of course an important thing ያልኩትን obviously በሚል መተካት እችላለሁ ማለት ነው ስለዚህ ሁለቱ ቃላቶች እነዚህ ናቸው ሌላኛው ቃል የሚያስፈልገን indeed የሚል ቃል ነው እዚህ ጋር ስፔሊንግ እንዳትሳሳቱ IND ነው double e ነው የሚሆነው double ነው አንዳንድ ጊዜ IND ብሎ ID የሚያደርጋሉ indeed የሚለው ማለት ነው እሱ ትክክል አይደለም ስለዚህ indeed የሚለው ፎርማል ወርድ ነው በነገራችሁ ላይ መደበኛ ወርድ ሲሆን ሐሳብን ለማጠንከር የምንጠቀምበት ቃል ነው ሐሳባችን ለማጠንከር እንጠቀምበታለን ይሄንን ቃል ለምሳሌ በትርጉም ደረጃ truly really ወይም ደግሞ in fact ወይም ደግሞ certainly ያል እንጠቀምበታለን በርግጥ በእውነቱ እንደ እውነታው ከሆነ ብለን ለመግለጽ እንፈልግ indeed የሚል ቃል ትጠቀማላችሁ okay so ለምሳሌ I don't indeed want to practice English here በእውነቱ ከሆነ እዚህ ላይ እንግሊዝኛ መናገር አልፈልግም መለማመድ አልፈልግም I don't indeed ነው ያልኩት right so ልክ እንደዚህ አይነት አረፍተ ነገሮችን በእውነታ የሆነ ነገር true ብለን የምናስበው ነገር እርግጠኛ የሆነ ነገር በዚህ መንገድ መጠቀም እንችላለን ማለት ነው alright so ሌላኛውን ቃል እስኪ አንድ ቃል ልንገራችሁ ደግሞ ብዙ ጊዜ ልትጠቀሙበት ትችላላችሁ ብዬ አስባለሁ in the meantime ይላሉ አይደል አንዳንድ ሰዎች በንግግር መካከል ላይ in the meantime ብለው ይጠቀማሉ so ምን ማለት ነው so like temporary option ነው ጊዜያዊ አማራጭን ስንገልጽ ነው እስከዚያው ድረስ ትላላችኋል እስከዚያው ድረስ ብለን እንገልጻለን okay ለምሳሌ ሁለት ድርጊቶችን አደርጋለሁ የመጀመሪያው ነገር I wake up and then I take a shower እነሳለሁ እነቃለሁ ከዛ ወደ ሻወር ሄዳለሁ okay so በመካከል ምን አደርጋለሁ ምናልባት መጸልይ ከሆነ I wake up and I take a shower in the meantime I pray በመሃል ላይ ጸልያለሁ so በሁለት ድርጊቶች መካከል ላይ የማደርገው ነገር ስገልጽ in the meantime ይገልጻለሁ ማለት ነው okay ሌላ ተሻለ ኤግዛምፕል ስታችሁ we will go this afternoon in the meantime you can cook lunch we will go out this afternoon in the meantime you can cook lunch ያው ዛሬ ከሰዓት ወጣ እንላለን እስከዛው በመሃል ያው ምሳ ማዘጋጀት ትችላለህ ብለን እንገልጻለን in the meantime example sentence-ን እዚህ ጋር ስክሪኑ ላይ መመልከት ትችላላችሁ ማለት ነው በጣም አሪፍ ሌላኛው ቃል ደግሞ
nevertheless ነው nevertheless ብለን እንጠቀማለን nevertheless ያው የተለየ ቃል ይመስላል አይደል ምንም የተለየ ቃል አይደለም ምን ማለት ነው however ወይም but ብለን የምንገልጸው ቃል ነው ማለት ነው so the flight is risky nevertheless we are deciding to depart በረራው ትንሽ አስጊ ነው ስጋት ያለበት ነው ነገር ግን ያው ወስነናል በቃ ለመጓዝ ወስነናል ለመነሳት so the flight is risky nevertheless we're deciding to depart ለመብረር ያው ለመነሳት ዲፓርቸር ታይም አለን ለመነሳት ወስነናል ይያል ነው ማለት ነው ኦኬ ሶ ሌላኛው by all means እዚህ ጋር በርግጥ by any means by all means የሚሉ አረፍተ ነገሮች አሉ ግን እኔ የምፈልገው አሁን by all means የሚለውን ነው by all means ማለት of course እንደማለት ይሆናል ለምሳሌ can I use your phone ብዬ ብጠይቃችሁ by all means ትላላችሁ መጀመሪያ ላይ እንደነገርኳችሁ of course ማለት ነው can I have a seat here of course እንላለን by all means ማለት እንችላለን so interchangeably of course እና by all means ተመሳሳይ አድርገን መጠቀም እንችላለን ማለት ነው ኦኬ ሶ በዚህ እንጠቀማለን ኦኬ ሌላኛው እንግዲህ by all means የሚለው ትርጉሙ ሊሆን የሚችለው in every possible way all ሁሉ ማለት አይደለ so by all means በማናቸውም በባሌም በቦሌም እንደማለት ነው ባጭሩ by all means we rejected him but he convinced us by all means ያ ማለት እንግዲህ in every possible way እንደማለት በሚቻለው መንገድ ሁሉ አሳምነን ነው ኦኬ convince አድርጎናል እኛ አልተቀበልነው ነበር ግን አሳምኖናል እንደማለት ነው ኦኬ ሶ by all means በዚህ እንጠቀምበታለን ሌላው American English speakers most frequently ሲጠቀሙበት የምታዩት ቃል for real የሚል ቃል አለ ኦኬ for real በርግጥ ሁለት አይነት አገላለጽ ይኖራል አንደኛው በጥያቄ መሰረት ሲሆን for real ይላሉ for real ብለው ይጠቀማሉ ከምርሽ ነው ከምር ነው ኧረ እባክህ for real ብለው ይጠቀማሉ ማለት ነው አዎ ሲሉ ደግሞ for real ብለው ይጠቀማሉ so ቶኑ ነው የሚለያየው የንግግር ቶኑ ይለያያል ማለት ነው so for real የሚለውን መጠቀም ትችላላችሁ በዚህ ጋር ኦኬ so for real የሚለው የመጀመሪያው እንደነገርኳችሁ ለጥያቄ ነው ለማረጋገጥ ነው ሁለተኛው for confirmation ለምሳሌ the problem happened for real ችግሩ ተፈጥሯል በትክክል ተፈጥሯል በትክክል የሚለውን ለመግለጽ for real ማለት ነው she has gone to Addis Ababa for real አሁን ካላችሁበት ቦታ ወደ አዲስ አበባ ሄዳለች for real ካላችሁ መጨረሻ ላይ በትክክል ሆኗል እንደማለት ነው confirmation ነው ለማረጋገጥ ነው ኦኬ ለምሳሌ I have made a video about tenses for real ስለ tense ቪዲዮ ሰርቻለሁ በትክክል እየገለጽኩ ነው ማለት ነው ኦኬ so ሌላኛው ቃል ምንድነው ሌላኛው ቃል በነገራችሁ ላይ በምትችሉት መጠን በእያንዳንዱ ትምህርት ላይ ኤግዛምፕል ሰነንሶችን እኔ እየሰራው ሲሄድ ፖዝ በማድረግ በማቆም የራሳችሁን ምሳሌ አረፍተ ነገር ብትሰሩ that's going to be much more kind of unforgettable for you ላይረሳችሁ እሱን ተጠቀማለን ኦኬ ሌላኛው ቃል in fact የሚል ቃል አለ in fact fact እውነታ ነው አይደል ስለዚህ እንደ እውነታው ለኤምፋሲስ ለመስጠት እንጠቀምበታለን for example I love coffee in fact I drink every day look I love coffee ቡና ወዳለሁ አሉ ጭራሽ ደግሞ በየቀኑ ነው የምጠጣው ብዬ ሳጎላው ሐሳቡን in fact I drink every day በየቀኑ እጠጣለሁ ብዬ ደግሞ ለኤምፋሲስ እጠቀምበታለሁ ማለት ነው ኦኬ ሌላኛው for just to correct ለማድረግ እንጠቀምበታለን ለምሳሌ it looks easy in fact it's very difficult look English looks very easy in fact it's very difficult ብዬ ልገልጽ እችላለሁ እንግሊዝኛ ቀላል ይመስላል ግን እንደማለት ነው so correct ለማድረግ ቀላል አለመሆኑን ልስገልጽ in fact it's very difficult it's quite difficult ብዬ መግለጽ እችላለሁ ማለት ነው so in factን በመካከል አምጥታችሁ የራሳችሁን ሐሳብ መግለጽ ትችላላችሁ እስኪ አስቀምጡልኝ ኮሜንት ሴክሽን ላይ in fact የሚለውን በማለት አስቀምጣችሁ በማለት ያስቀምጡና እሱን የራሳችሁን ሐሳብ አስቀምጡልኝ እዛ ጋር take your time ጻፉ አሁን አንዴ እዚህ ጋር እሺ ሌላኛው as a matter of fact የሚለው matter በሚል ተቀማለ as a matter of fact ማለት ነው okay to tell you the truth እንደማለት ነው okay to tell you the truth ወይም ብዙ ጊዜ actually እንላለን አይደል actually ብለን ተቀማለ so actually እንደምንለው to tell you the truth as a matter of fact she arrived earlier እውነታውን ስናወራ ማለት ነው okay as a matter of fact she arrived earlier ማለት እንችላለን ማለት ነው ደርሳለች ነው ቀድማ ነው የደረሰችው እንደ እውነታው ከሆነ ቀድማ ነው የደረሰችው as a matter of fact when we talk about the reality እውነታውን ስናወራ as a matter of fact ብለን እንጀምራለን she arrived earlier ቀድማ ነው የደረሰችው ወይም ደግሞ የተፈጠረ ነገር ካለ እውነታውን እሱን ስንገልጽ as a matter of fact ብለን መጠቀም እንችላለን okay actually as a matter of fact የሚለውን ባረፍተ ነገሩ መጨረሻ ልናመጣው እንችላለን ምንም ችግር የለም ኦኬ የመጨረሻው የሚሆነው as foreseen ይሄን ቃል ላጠቀሙ ትችላላችሁ ኦኬ as expected እንላለን እንደሚታወቀው ከሆነ ስንል as expected እንላለን እሱን ቃል ቀይሩና as foreseen ብላችሁ ተጠቀሙ ኦኬ ለምሳሌ በጣም ታይም ማኔጅመንት ላይ በጣም ጎበዝ ነኝ ቀጠሮ ካለብኝ am punctual በጣም on time ነው የምገኘው ስለዚህ I arrived
on time as foreseen ካልኩ as like እንደሚታወቀው እያልኩ ነው okay as expected ነው ይጠበቅብኛል ስለዚህ I arrived on time as foreseen ወይም as expected እንደማለት ነው so as expected እንደሚጠበቀው expect እንደሚደረገው ማለት ነው okay እሱን ለማለት ፈልጉ as foreseen የሚለውን ቃል እንድትጠቀሙ መክራችኋለሁ ማለት ነው ለዛሬ እንግዲህ በጣም ይጠቅማሉ ብዬ ስላሰብኩ እነዚህን ቃላት አሁን ሙሉውን ስክሪን ላይ የምትመለከቷቸውን ቃላት በድጋሚ ፕራክቲስ በማድረግ ኤግዛምፕል ሰነንሶችን በማየት ድጋሚ ብትመለከቱት ስክሪንሻት አንስታችሁ ኖቱን ያዙ ኤኒ ታይም እያወጣችሁ exercise ልታደርጉ ትችላላችሁ thank you so much really appreciate በጣም አመሰግናለሁኝ I'll see you another time with the upcoming new video thank you so much stick around bye bye